በአማራ ክልል ማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ የበጋ መስኖ ስንዴ ልማት በስፋት ከተሰራባቸው ወረዳዎች አንዱ ነው። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ክፍሌ አየልኝ እንደተናገሩት የበጋ መስኖ ስንዴ ልማት በወረዳው በተለያዩ ቀበሌዎች እየለማ መሆኑን ጠቅሰው እንደ ተሞክሮ በአዲስ ጌ ድንጌ ቀበሌ 157 ሄክታር መሬት እየለማ ይገኛል ብለዋል። በሀገራችን ላይ በተደረገው የውጭ ሀገራት ጫና ምክንያት እያጋጠመ ያለውን የኢኮኖሚ ስብራት ለመጠገንና ተረጅነትን ለማስቆም ታሳቢ ያደረገው የበጋ መስኖ ስንዴ በወረዳው እየተሰራ ነው ብለዋል። እንግዲህ እንደሚታወቀው ስንዴ የሚገባው ከውጭ በእርዳታ ነው። አሁን የውጭ ሀገራት በሀገራችን ላይ እያሳደሩ ያሉትን ጫና በእርዳታ ሰበብ ገብተው ያን ጫና ራስን በራስ አምርቶ ተእርዳታ መውጣትና ተጽዕኖ ከሚያሳድርበት ለመዳን ሲባል የተጀመረ ልማት ነው። ልማቱም እንደምታዩት በጣም ጥሩ በሚባል ደረጃ ነው ያለው እስካሁን። የማዕከላዊ ጎንደር ዞን ግብርና መምሪያ በበኩሉ በዞኑ የበጋ መስኖ በስፋት በመተግበር እንደ ሀገር የምግብ ዋስትናን ለማረጋገጥ እየተሰራ እንደሆነም ነው ያስታወቁት። አሁን እንደ ጽሕፈት ቤት ያሰብነው ምንድን ነው፣ ከተለያዩ ቀበሌዎች በወረዳው ስር ካሉ ቀበሌዎች የተሻሉ የሚባሉ አርሶ አደሮችንም ባለሙያዎችንም በዚህ እንዲጎበኙና የዚህን እንቅስቃሴ ተሞክሮ ወስደው ወደ ራሳቸው ቀበሌ ተሞክሮ እንዲያሰፉም ወደፊት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለና በምስራቅ ደንቢያ ወረዳ የሚኖሩ አርሶ አደሮች በበኩላቸው በግብርና ባለሙያ በመታገዝ የጣና ሐይቅ ወንዝን ጠልፈው የበጋ መስኖ ስንዴ በማልማት ላይ መሆናቸውን ተናግረዋል። እንደ አርሶ አደሮቹ ገለጻ የተዘራው ዘር ያለበት ሁኔታ ጥሩ ቢሆንም በወቅቱ የጸረ ተባይ የመድኃኒት አቅርቦት ባለመኖሩ ሰብላቸው ላይ ጉዳት እንዳያደርስ ስጋት እንደጫረባቸው ጠቁመዋል። እርግጥ ይህ ስንዴ ዘንድሮ የመጀመሪያ ጊዜያችን ነው። ያው ካለው ከመንግስት አቅርቦትም ከእኛም ከጠየቅነው ጋር ሆኖ ከዚህ በፊት አናውቀውም። ያው ለቀጣይ ጊዜ ስንዴው ሲገባ እኛም ያለንን ትብብርና ህዝቡም ባቀባበሉ በደህና በደስታን የተቀበለው አጀማመሩ ጥሩ ነው፣ ደስ ይላል። ለቀጣይ ጊዜም ከሰው አገር ከመለመን አገራችን አቋቁሞ መንግስት እንደ መንግስት ሆኖ ይህን ቢቀጥልበት ጥሩ ነው። ጥሩ ነው፣ ክትትሉ ጥሩ ነው። ከእኛ መቀበሌ መዋቅርም ተከታትለን በእጅ አስቆፍረን ትንሽ ችግሩ አለ። ስንዴው ጠቃሚ ነው ተብሎ ብዙውን ጓዴ እስከ 2000 ብር ለአንድ ቃዳ ጋዝ እየፈጀብን ነው ያለ። አንደኛ ቤንዚል ጋዝ የሚበላው ሞተር ተቀይሮ ቤንዚል የሚበላው ቢመጣልን ስንዴው እንዳየነው ከሆነ የሞተር እጥረት አለብን። ሞተር እጥረት ትልቆችን ሞተር ተማምጣት ትንሾችን ሞተር አምጦልን ነው በሆን በብዛት ብዙ ያለማ ነበር ያችን እንድትመጣልን በጣም መፈልጎ አይገኝም። እምቦይ እምቦይ ነው ይኸው የምታዩት፣ እምቦይ እምቦይ ነው ያል ፍሬው። አሁንም ጨራሽ ይህንን ደግመን እናመርተዋለን። አዎ አሁንም ግዳፍ ጥሩ ነው የገደፈነ መንግስቱ፣ ማዳበሪያ በነጣ ሰጥቶናል፣ ዘር ይመለሳል ተብሏል። አሁንም ያምጣልን አክለን እናመርተዋለን። ኢትዮጵያ በየዓመቱ ከውጭ ለምታስገባው ስንዴ ከ710 ሚሊዮን ዶላር በላይ ወጪ እንደሚያስወጣት መረጃዎች ያሳያሉ።